يسوي لج تفكر دلتنا ويس راسو يفكرون ميورو انتي تسمى لأيتي جلا ألم بزو مراج علات ينا مراج وين مرجع يتون دهونا بم لأيتن جلا لتفكر دلن ويم دمو لمرتنا هيو تسلمانور من يالزق جوشنا اسكي أنت تياكين تاييك راسات جلا اتمياتشن سنتنو أني اندو تات لورا بهيوت بزو سوج بفكر وين بقواد دنينا تالفوال كمن يحال سوش كارن نكنا نيالن كسن سوش كارس بمن عينت هونيتا تلايي باللفو هيوتا جن اندك قلد يتناكرنا جو اندك قلد ينورنا جو اندك قلد يافيزنا جو نغروش ساري لاي من يحال واقع ياسكب فلونو من يحال سيي تقرمونو تنان تينورنا لزاري من يحال استوازون دادرقه بزو تشاتشن استولن الناوكيون ياللفة هيوتا جن لزاري من النتا جن مسارتن دونا سن تشاتشن زنگ تنويهون ባለፈ ህይወታችን የምናውቃቸው ጓደኞቻችን ዛሬ የት ናቸው? ከስንቶቹ ጋር እንገናኛለን? ስንት ሰዎችን አስከፍተን ስንት ሰዎችን አድንተን ስንት ሰዎችን አሳዝነን ስንት ሰዎችን በደስታ ስንት ሰዎችን በሐዘን ተጋርተናቸው አብረናቸው ሆነን ይሁን ዛሬ ወደ ኋላ እንድንመለስ ፈልጋለሁ። ያለፈ ህይወታችን በእኛና በሌሎች ሰዎች ህይወት ላይ የራሱ ተጽዕኖ አለው። ወደ ኋላ መለስ ለምንቀኝ ይሄንን ያግዘን ዘንድ አንድ ታሪክ ላጋራችሁ ወደር አብራችሁን ቆዩ። በምስሉ ላይ የምትመለከቱት አቶ ለማይል ይባላል። ኗሪነታቸው በአዲስ አበባ ከተማ በንፋስ ክላፍቱ ጎፋ ካምፕ አካባቢ ይባላል። ወደ ጎፋ ከሄዳችሁ መንገድ ላይ አጣጣችሁ ታሪካቸው ለጋራችሁ በ1980ዎቹ አካባቢ ነው የተፈጸመ ታሪክ። ከልባቸው የሚባቸው የኔ የሚሏት ነገን አብረው የሚኖሩ በደስታ በፍቅር በስስት የማይወት በስም የማይጠራሩ ወዳለው ወጥሻለው በሚል በጋለ ስሜት ውስጥ የሚነጋገሩ ሳይወሩ የሚግባቡ ለፍቅር የሚኖሩ ነገን ሩቅ የሚያስቡ ጥንዶች ነበሩ። ነገር ግን ከለታታ አንድ ቀን አቶ ለማ አንድ ሐሳብ አመጣሉ። የተመትርድል አግኝተው ወደ ውጭ ሀገር ለመሄድ ያስባሉ። ይሄንን ለጓደኛቸው በነገሩበት ሰዓት ላይ ግን እሷም ተንበርክካ በፍቅር ስም ለመነቻቸው ትቷት እንዳይሄድ ሁሌ ማብራት እንደማይሆን ቃሉን እንደማይዘነጋ ለመነቹ። እሱም ሁሉም ነገር ካንቱ ነው፣ ካንቺ የሚበልጥ ካንቺ የተሻለ ካንቺ የሚብስ ምንም ነገር የለም፣ አንቺ ለኔ ሁሉ ነገር ነሽ ብለው ፍቅርን ቀጠሉ። ህይወት ቀጠለ፣ በፍቅር ማብሮ መኖር ጀመሩ። እነሱን ያየ ከነሱ ብዙ ይማር ነበር። በፍቅር የሚቀና ብዙ ሰው ነበር። ለአካባቢው ሰው እጅግ በጣም አሪያ የሆነ የሚያስቀና የፍቅር ግንኙነት ነበራቸው። ነገር ግን ከለታት አንድ ቀን አንድ ክስተት ተፈጠረ። የሰው ልጅ የተፈቀደለትን ይኖር ዘንድ ግድ ነውና አንድ ታሪክ ቀያሪ ክስተት ተፈጠረ። የአንድ ቀን ውሳኔ የዘላለም ጸጸት። የኔ ብሉ ያመናት ነገን ከሷ ጋር ብሩህ ቀን የተመኘ ትዳርን ቤተሰብን ልጆችን ያስብ የነበረ አንድ ቀን ሲነጋ ራሱን ብቻውን አገኘ። የኔ ብሉ የሚጠራት ፍቅሩ ይለችም ሀገር ጥላ ወደ ሌላ ሀገር አሜሪካን ሄዳለች። እሱ ግን ብቻውን ነው። ለመጨረሻ ጊዜ የተሰናበተችበት ቀን በየቀኑ ይመጣል። ለ22 ዓመታት እዚህ ቦታ ይመላለሳል። እሷ ግን ይለችም ሁሉም ነገር ከንቱ ሆነ። ቦታ ቆም ያንቺ አስባለሁ ቁጭ ብለን ካውጋን ብትቁጭ ብዬ ተክዛለሁ ጨዋታና ሳክሽን አስታውሺ እህላለሁ ተክዛለሁ አስባለሁ አስባለሁ። ከአመት በላይ እዚህ ቦታ ቆሞ ይጠብቃታል። መንግስት ተቀየረ፣ ሰፈር ተቀየረ፣ የወጣትነት ወዝ ጠፋ፣ እድሜም ገፋ። በደስታ ያበሩ የነበሩ የወጣትነት ፊቱ ዛሬ ላይ ተወለገ። ነገር ግን ዛሬም ትመጣለች ብሎ ይጠብቃል። አታውቂም ከተራንሽ ጋራ ሱባኤ እንደገባው
ወንድ አይደለም እንዴ እስከሚሉ እንደረስ ቁጭ ብዬ እንዳነባው አታውቂም አታውቂም ባገኘሁት ዘፈን ሆድ እንደሚበሰኝ ስላንቺ ለማሰብ ዘመን እንደሚያንሰኝ አታውቂም አታውቂም ከለበስሹ ጋራ መቀመጥ ማምሸቴን እኩያስ ከመጣ ብቻዬን መቅረቴን አታውቂም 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 አትመጪም ብትመጪም አታውቂም ምን ብዬ ልጸልይ ከህይወት ይጀቂም አታውቂም አይኖቹ ከሩቅ ያማትራሉ ተታው ሄደችውን ጓደኛውን ይጠብቃል ጧት ይመጣል ማታ ወደ ቤቱ ይሄዳል ቀጣይ ቀን ይመጣል መልሶ ወደ ቤቱ ይሄዳል ባይኖቹ ሲቦታ ላይ ሆኖ ያያታል እሱ የልብ ወዳጁን የልብ ፍቅሩን የነገ ምኞቱን ባይኖቹ ይፈልጋል አንድ አመት ሁለት አመት አምስት አመት 20 አመት ጊዜው ይነግራል ብዙ ነገሮች ተቀየሩ የለማ ፍቅር ግን አልመጣችም ባይኖቹ ይፈልጋታል ዛሬም አልመጣችም ነገር ግን የለማ ፍቅር በሀገር አሜሪካ ጥልቅ ፍቅር ውስጥ ገብታ ልጆችን ወልዳ ቤተሰብ መስርታ ይሞቀቆጆ ውስጥ ኖራለች ከለታታ አንድ ቀን ከ22 አመታት በኋላ ለትውልድ ሀገሯ ኢትዮጵያ ተመልሳ መጣች ቤተሰቦቿ ለማን እንድታገኙ ጋብዟት ሲሁ ለ20 አመት የሚመላለስበት ቦታ ይዟት መጡ ከርቀት ይቆሸሸ ነገር ግን ንጹህ ልብ ያለው ፊቱ የተወለገ ጺሙ ከመጠን በላይ ያደገ የተጎሳቆለ ሰው አየች በጣም ደነገጠች አይኗን ማመን አልቻለች ወደሱም ተጠጋጆቹን ታበሰች ትከሻውን መታም አደረገች ለማ ወደሷ ዞር አለ እኔ ነኝ አላወከኝ አለችው ስማንም ነገረችው ነገር ግን በልማ ፊት ላይ ምንም አይነት የደስታ የፈገግታ ስሜት አይታይም አላወቃትም ምክንያቱም የሱ ንግስት የሱ ፍቅር የሚያውቃት ከ20 አመት በፊት እዚህ ቦታ ላይ ነው የሚጠብቀው ከ20 አመት በፊት የተለየችው ሴት እንጂ አጠገቡ የተቀመጠችው አይደለም ከ20 አመት በፊት ያውቃት የነበረችው አሁን ፊቱ ላይ ያለችው ልጅ እንደሆነች ማያውቅም ትዝታውን ብቻ ነው የሚኖረው በትዝታ የሚያስባት ፍቅሩ አጠገቡ ብትመጣ አላወቃትም እሷም ብዙ ቀናት ተመላለሰች ነገር ግን ምንም ሊያስታውሳት አልቻለም ምክንያቱም ለማ የሚያስታውሰው የዛሬ 20 አመት እዚህ ቦታ ላይ የሚያውቃትን ፍቅሩን ብቻ ነው ከዛ በኋላ ምንም አያስታውስም እንደቀላል እንደ ዘበት የምናደርጋቸው ነገሮች በሰው ላይ የሚያደርሱትን ተስሙ እንመልከት በአንድ ቀን ምናልባትም በደቂቃዎች ውስጥ የተወሰነ ውሳኔ ምን ያህል የሰዎችን ህይወት ምስቅልቅል እንደሚያደርግ ከዚህ ታሪክ መማር እንችላለን ዛሬ ላይ አዲስ አበባ በተለምዶ ወደ ጎፋ አካባቢ ብትሄዱ ይህን ሰው ታገኙታላችሁ ይህ የምነግራችሁ ታሪክ የአቶ ለማ ታሪክ ነው ግን የብዙ ሰዎችም ህይወት ተመሳሳይ ነው ህይወታቸውን ያጡ ህይወታቸው የተበላሸ ብዙ ሰዎች አሉ በዙሪያችን የምናውቀው አቶ ለማ ጉስቅል ያለ ነገር ግን የፍቅር ጉልበታም ለቃሉ የኖረ የፍቅር ቃል ነው ውድ የገበታ መረጃ ተከታታዮች ለዛሬ አዘጋጀውላችሁ ይህን ይመስላል ከታሪኩ ብዙ በርካታ ቁም ነገሮችን እንደተማራችሁበት ተስፋ አለኝ አብራችሁን ስለቆያችሁ ስለተከታተላችሁ አመሰግናለሁ ላይክ ሰብስክራይብ ማድረጋችሁንም እንዳትረሱ በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ተመኘው መልካም የፍቅር ሳምንት መልካም እንግዲህ አዋንቺን ከተለየሽን ከራክሽኒ አስተውሽኝ በፍቅር ከልብ ካንጀት ከሆድሽ ውስጥ አታውጭኝ እንዳረሳሽ እንዳደራንች ማትርሽኝ አስተውሽኝ